እሺ ሰላም ዛሬ ማሳያችሁ ሩት ኢንሴንሻል አፕ ገራሚ አፕ ናት። በጣም ገራሚ አፕ ነው ይሄውና ይሄኛው አፕሊኬሽን ማለት ነው። ያው ይሄኛው አፕሊኬሽን እና ሩት ኢንሴንሻል ከፈለጋችሁ ከፕሌይ ስቶር ላይ ከፈለጋችሁ ከየትኛው ዌብሳይት ላይ ግን ተረስተድ የሆነ ታማኝ ከሆነ ዌብ ላይ ታወርዳላችሁ። ከዛ እስቲ እንግባ። ሩት ማድረግ ይጠበቅባችኋል ስልካችሁ ማለት ነው። በጣም አሪፍ አፕሊኬሽን ናት። እሺ አሎ እንላለን። እናንተ ላይ እንደዚህ ላይ መጣላችሁ ይችላል። ይሄ አንድሮይድ ቨርዥኑ ከ6 እና ከዛ በላይ ለሆኑ ነው እንደዚህ አይነት ፐርሚሽን የሚጠይቀው ማለት ነው። እሺ ይሄው እንደምታዩት እዚህ ጋር ቱል አለ፣ ስቶሬጅ አለ፣ ኢንተርፌስ አለ። እስቲ ከቱል እንጀምርና እንደምታዩት ብዙ ኦፕሽኖች አሉ። ግን አሁን ሰዓት ስለሌለን የተወሰኑትን ብቻ ነው ማሳያችሁ። ቢልድ ፕሮ ኤዲተር በተቻላችሁ መጠን ይሄን ነገር ባትነኩት ይመረጣል። ማለት ስላችሁ ቢልድ ፕሮ ኤዲተር ስቶር ባክአፕ ፎር ዩር ቢልድ ፕሮ ፕሮፋይል ማስቀመጥ አለባችሁ። ባክአፕ ነው የሚለው። በሆነ ነገር ከተሳሳታችሁ በቃ ፌል ነው የሚያደርገው ሲስተማችሁ። ፕሮሲስድ አት ዩር ኦን ሪስክ ይላል። እሺ ኦኬ ብለን እንግባ። እንደምታዩት ከሆነ ብዙ አይነት ኦፕሽን ያመጣላችኋል። ይሄው እዚህ ጋር ፕሮጀክት ኔም እንደምታዩት ቨርዥን ነምበሩን እዚህ ጋር እንደምታዩት ከሆነ ይሄው እዚህ ጋር ፊንገርፕሪንቱን የፈለጋችሁትን ያመጣላችኋል። ይሄው ማኑፋክቸር ቴክኖ ነው ወይ ይሄው እዚህ ጋር እንደምታዩት ያመጣላችኋል። ይሄው ቴክኖ እናንተ በራሳችሁ ስምም ከፈለጋችሁ በየትኛውም በሳምሰንግ በፈለጋችሁ መቀየር ትችላላችሁ። ግን ትቀይሩታላችሁ። ከተወሰነ ጊዜ በኋላ ሲስተሙ ፌል ያደርጋል። እንግዲህ እኔ በእኔ ሞባይል የሞከርኩት በአንድሮይድ ቨርዥን 7 በሆነ እናንተ ላይ ሊሰራላችሁ ይችላል። እሺ ሌላው እንግዲህ እዚህ ጋር ዲቫይስ ኢንፎ ነው። ስለ ዲቫይሳችሁ ኢንፎ በጣም አብራርቶ በቃ ምን ልበላችሁ በጣም ዘርዝሮ ነው የሚያሳያችሁ ማለት ነው። አሎ እንለዋለን። እንደነገርኳችሁ እናንተ ላይ ላይመጣ ይችላል። ያው በጣም እንግዲህ እስቲ ከሲሙ ጀምሮ ኦኤስ ቨርዥኑን ነግሯችሁ በአንድ አፕሊኬሽን ሞዴሉን ሃይድን ሜኑን አሳያቷችሁ ዲስፕሌዩን ይነግራችኋል። ባይዘው እዚህ ጋር ኤልሲዲ ዴንሲቲ የሚለውን ወይ ደግሞ ዲፒአይ የሚለውን የናው 288 ነው መቀየር ትችላላችሁ እናንተ። ስለ ኤልሲዲ አንዳንድ እውቀቶች ካላችሁ ኤልሲዲውን በቀየራችሁ ቁጥር ማለትም ኤልሲዲውን ባሳደጋችሁት ቁጥር አሪፍ የሆነ ፐርፎርማንስ ለሞባይላችሁ ይኖረዋል። ለአንዳንዶቹ ደግሞ ላይኖረው ይችላል። ዙም ነው የሚያደርገው ከና ማለት ነው። ሌላው እዚህ ጋር ፊንገር ፕሪንት ገስተር ካላችሁ ፊንገር ፕሪንት ገስተሩን መጠቀም ትችላላችሁ። በጣም አሪፍ አክሽኖች ነው ያሉት በውስጡ ማለት ነው። እንደምታዩት ከሆነ አንዴ ፊንገር ፕሪንት ገስተራችሁ ሲንግል ታፕ ስታደርጉት ምን ይምጣላችሁ? ባክ ነው የፈለጋችሁት? አዎ ባክ ነው። ይሄው ባክ ላይ ነጥብ ወይም ደግሞ ኢነብል እናደርጉና ይሄው ባክ አልኩት። እሺ እስቲ አሁን አንዴ ፊንገር ፕሪንቴን ልንከው። እንደምታዩት አነክቸዋለሁ። አን አክሰሲቢሊቲ ሰርቪስ ኢዝ ኒድድ ፎር ሳም አክሽን እያለ ሄድና እሺ ኦን አድርጉልኝ ይላል። ኦኬ እንለዋለን። ከዛም በመቀጠል ሩት ኢንሴንሻል አፕ እንትን እንፈልግና ኦፕሽን ይሄው ኦን እናደርግለታለን። ኦኬ ባክ ብለን ተመለሰን። እስቲ አሁን ያለ ምንም አይነት እንትን አንዴ ልንካው። ኦኬ ኦን ሆኖለታል። ይሄው ባክ እያደረገ ነው ማለት ነው። ግን ፐርፎርማንሳችሁን የሞባይላችሁን ፐርፎርማንስ በጣም ሊቀንስባችሁ ይችላል ማለት ነው። ኖርማል ባክ ያለ አሁን ሌላ እንትን ላይ እንጂ ኖርማል ሞባይላችሁ ላይ ባክ ካለ ለምን ባክ እንጠቀሙታላችሁ? ሌላ ነገር ትጠቀማላችሁ ማለት ነው እናንተ። እስቲ በሌላ ሙድን ነው ከባክ ውጪ ማለት ነው። ማለት እኔ ባክ እያደረኩ እንዳይመስላችሁ ብዬ ነው። ቶርች አሁን ለምሳሌ ኖቲፊኬሽን እዚህ ጋር ብርቼ ይሄንን ሳላበራ መብራቴን ግን ቶርች ይብራስቲ ያው ከ6.0 በላይ ለሆኑ ሞባይልሽ የሚሰራ ይሄው ነካውት ባክ አልኩት አንዴ ይሄው አበራው። እስቲ እንግባ አብርቶታል ኖርማሊ ማለት ነው። ኦኬ ለእናንተ ይሄ ነገር ለካ አይታያችሁም። እሺ ሌላ እንፈልግ ስክሪንሾት። እሺ ያው ስክሪንሾት አሁን ለምሳሌ እናንተ ታዩታላችሁ ስክሪን እያደረገ ስለሆነ። እሺ ያው አንዴ ባክ አልኩት አንዴ ፍለሽ ላይቱ ላጥፈው።
ይሄው እሺ አንዴ ልክ ሆነ ላሳያችሁ አሁን ስክሪንሾት ሲያነሳ ታዩታላችሁ ማለት ነው ስክሪንሾት አንስቷል ማለት ነው እሺ ምን አርቼ ላሳያችሁ እሺ ስክሮል ዳውን እንደውም አሪፍ ነው ይሄ ምሳሌ ይሄው ስክሮል ዳውን ምንም ሳነካ አሁን እንዲህ ወደ ላይ ወደ ታች ያደርግልኛል ያው ስክሮል ዳውን ነው እኔ ወደ ታች ነው የሚያደርግልኝ በነኮት ቁጥር ወደ ታች ያደርግልኛል ያው ምንም አይነት ስክሪን ሳልነካ ማለት ነው ያው ወደ ታች ያደርግልኝ ምንም አይነት ስክሪን ታች ሳላደርግ ማለት ነው እሺ በእንደዚህ አይነት መልኩ እሺ እናንተ መጠቀም ትችላላችሁ ማለት ነው ሌላም ኦፕሽኖች አሉ ሲንግል ታፕ ደብል ታፕ በፍጥነት አንዴ ስትነኩት ብዙ አይነት ኦፕሽኖች አሉ እናንተን ከዛ ውስጥ አንዱን መርጣችሁ መጠቀም ትችላላችሁ ማለት ነው ባክ አልኩት እሺ ያው ሌላው ሩት ቼከር ምናምን እናንተ ጎርጉሩት እዩት ሌላ አዳፕተብል ስቶሬጅ ነው አፕ ኢንስቶል ሎኬሽን አፓችሁን ኢንስቶል በምታደርጉበት ሰዓት ምን ላይ ኢንስቶል ይሁን አውቶ ነው የሚሆነው አውቶ ማለት ኦኤስ ዲሲዥን ማለት ነው ኦኤሱ አንድሮይድ ኦፕሬቲንግ ሲስተሙ በመረጠው ላይ ያርግላችሁ ኢንተርናል ላይ ይሁን ወይስ ኤስዲ ካርድ ላይ ይሁን እናንተ እንደፈለጋችሁ እኔ ያው አውቶ ላይ አርግቻለሁ አውቶ ላይ ብዙ ጊዜ ስለምጠቀም አሪፍ ነው አውቶ ላይ ብታረጉት ራሱ ኦፕሬቲንግ ሲስተሙ ይሄ አፕሊኬሽን ኢንተርናል ላይ መሆን አለበት ይሄ አፕሊኬሽን ደግሞ ፎን ላይ መሆን ሚሞሪ ላይ መሆን አለበት ብሎ ራሱ እንዲወስን ማለት ነው ሌላው ሩት ብራውዘር አለ አፕ ማኔጀር አለ እናንተ ያውት ይሄንን ሌላው እንግዲህ ኢንተርፌስ ነው ኢንተርፌሱ ላይ ምንድነው ዴሞ ሞድ አለ ናይት ሞድ አለ እሺ ዴሞ ሞድን እንካ ኮንቲኒው ከዛም በመቀጠል ኮንቲኒው ካለም በኋላ ይሄው እንደምታዩት ከሆነ ኖቲፊኬሽን እዚህ ጋር ወደና ሲግናል ስትሪንግ ብዙ አይታችሁት ከሆነ ኔትወርኩ ዋይፋዩ 100% ሆኗል 9 ሰዓት ሆኗል ሁሉ ነገር ማለት ነው እናንተ የፈለጋችሁትን ነገር ማድረግ ትችላላችሁ ሎኬሽኑ እዚህ ጋር ማብራት ትችላላችሁ የፈለጋችሁትን ነገር ማድረግ ትችላላችሁ ይሄ ዴሞ ሞድ ነው አውስቲ እናጥፋው ያው እንግዲህ እንዲህ ስታጠፉት መጥቷል ማለት ነው ኖርማል የመጀመሪያው አፕሊኬሽን ኢንተርፌሳችሁ ማለት ነው ሌላው እዚህ ጋር ናይት ሞድ ነው ያው ናይት ሞድን እንነካለን ከዚህ ጋር ተርን ኦን አውቶማቲካሊ የሚለውን እንተዋዋለን ይሄን ተርን ኦን አውቶማቲካሊ የሚለውን እንተውና ኦን ብቻ እናደርገዋለን ከዛ ባክ ካልነው በኋላ አሁን እኔ እንደምታዩት እዚህ ጋር መጥቶልኛል ኤዲት ትሉትና እናንተ አይመጣላችሁም ከዛ ይሄ ናይት ሞድ እዚህ ጋር ነው የሚሆንላችሁ ከዛ እንዲያርታችሁ ድራግ አርታችሁ ታውጣላችሁ ከዛ ባክ ስንል ይሄ እንደወጣው ሁሉ ኪክ ኮኔክት የሚለው እንደወጣው ሁሉ ይሄ ናይት ሞድ ይወጣላችኋል ከዛ ሲነጉት ናይት ሞድ ላይ ሆንላችኋል ስታጠፉት ደግሞ ያው ናይት ሞድ ይጠፋላችኋል ማለት ነው በእንደዚህ አይነት መልኩ እንግዲህ መጠቀም ትችላላችሁ በጣም አሪፍ አፕሊኬሽን ነው እንግዲህ ከሰዓት አንፃር ነው እንጂ ሁሉ ነገር ባብራራላችሁ ወይም ደግሞ በነግራችሁ በጣም ደስ ነበር የሚለኝ እንግዲህ ያው በእንደዚህ አይነት መልኩ መጠቀም ትችላላችሁ ማለት ነው